ስሜ መሰረት ግርማ እባላለሁ። የታሪክ አስተማሪ ነኝ እና ይህንን የህልውና ዘመቻውን የጀመርነው እኛ ዛሬ አይደለም፣ ግንባር ድረስ ሂደን ጋሽና ግንባር ስንቀድስ መጥተናል። ሁለተኛው ዙራችን ደግሞ እንግዲህ የዘማች ቤተሰቦችን የጀግኖቻችንን በህብረት እነሱ ድል እያደረጉ ስለሆነ እኛም የእነሱን ስኬት በሰላም መሰብሰብ እንትን ብለናል። እንግዲህ ጤፍ ጠዋት አጭደናል፣ አሁን በቆሎ ጨርሰናል። እነሱ ድል እያስመዘገቡ ስለሆነ እኛም ድል እያስመዘገብን ነው። ያው አገር የሚጠበቀው እንግዲህ በአንድ ሰው በሁለት ሰው ሳይሆን በህብረት ነው። እነሱ ተባብረው በተባበረ ክንድ ድል እያስመዘገቡ ስለሆነ የኢትዮጵያን ህልውና እያስጠበቁ ስለሆነ እኛም ደግሞ ብንተባበር እንዲህ አይነት ጀግንነትን ጀግና ሲባል ጦር ሜዳ ሄዶ መዋጋት ብቻ አይደለም፣ በዚህም ያለው የተሰማራበት መስክ ሁሉም ጀግንነትን ማስመዝገብ እንደሚችል ነው መልእክት ማስተላለፍ የሚፈልግ። ክልላችን መንግስት ለሶስት ህልውና ክተት አዋጅ አውጇል። በአዋጁ መሰረት በርካታ ስራዎችን እየሰራ ነው እንደ ተቋም። መምህራንን፣ ተማሪዎችን እና የትምህርት ቤት ማህበረሰብ ማስተባበር እንግዲህ ይሄ አሁን የምንሰራው የዘማች ቤተሰቦችን እህል መሰብሰብ አንዱ ተግባር ነው። እንዲሁም ከዚህ በፊት መምህራን፣ ተማሪዎችን፣ ትምህርት ቤቱንም በማስተባበር ከ300 ሺህ ብር በላይ በማውጣት ጋሽና ግንባር ስንቅ እንደዚህ አድርሰን መጥተናል። ቀጣይም እናደርሳለን። ዛሬ አሁን እዚህ በቀጠና ተከፋፍለን መምህራንና ተማሪዎች ወጥተው እየሰበሰቡ ነው። ይሄን እንግዲህ የህልውናው አካል አድርገን ስራዎቻችንን በሚገባ እየሰራ ነው። መምህራን ወደ 250 አስተማሪዎች አሉ። ተማሪዎች 5200 ተማሪዎች አሉ። ስለዚህ ይሄ ትልቅ ኃይል ስለሆነ በአድርጃጅ ተወጥተናል፣ እየሰበሰብን ነው። ወያኔና ሌላ ለመጨረሻ ጊዜ ቀብረን ወደ ልማታችን እንገባለን። 300 አስተማሪ ያለን እኛ ግቢ ውስጥ፣ እኛ ትምህርት ቤት ውስጥ 300 አስተማሪ ወታደር ሆኗል ማለት ይቻላል። 3 አስተማሪዎች አሉ ግንባር ነው የሚጓጉ አሁን በአሁኑ ነባራዊ ሁኔታ ማለት ነው። እና መምህራን በመማር ማስተማሩም አጠቃላይ በልማት ስብሰባውም በልማቱ አስተሳሰቡም ግንባር ቀደም ሆኖ ተግባራት እየሰሩ ስለሆነ ለማህበረሰቡ እጅግ ሞዴል ናቸው የሚል ሀሳብ ነው የምሰጠው። እና ይህ ተግባር እንግዲህ ከ27 እስከ ታህሳስ 3 ይቀጥላል ማለት ነው። ቀጣይ የሚያስቸግር ነገር ካለ እንወቃለን፣ እናጭዳለን፣ እንሰበስባለን። ስሜ ምስጋናው ደሴ ይባላል። ይህ ዘመታ ያው አባቴ ነው ደሴ ዘርሞ በዚህ በህዝቡ በጣም በትብብሩ በጣም ትልቅ ደስታ ተሰምቶኛል። ሰብል መሰብሰቡ ሜዳ ላይ ያለመቅረቱ በጣም ደስታ ተሰምቷል። ወደፊትም እኛ ሁል መዝመት የምንችልበትን ነገር እያሳዩ ስለሆነ ማለት ነው በጣም ተሞክሮ በጣም ደስ ብሎናል። እና እኔ አሁን በጣም ትልቅ ደስታ ተሰምቶኛል። ለምንድን ነው አሁን ብዙ ወጪ እናወጣ ነበር በአሁኑ ወቅት ላይ ብዙ ወጪም ከኑሮም ከምንም አኳያ፣ ግን ዛሬ እንደዚህ በዘመቻ ባንዴ በመሆኑ በጣም ትልቅ ደስታ ተሰምቶኛል። እንደ ራሳቸው አድርገው ነው እየሰበሰቡ ያለ፣ በጥንቃቄ ቆርጠው በጥንቃቄ እየሰበሰቡት ነው ያለ። በቃ የኔ ባይነት ነው የሚያሰማ ያለ። ወይዘሮ ዘነበች አለም የደንበጃ ወረዳ ትምህርት ጽህፈት ቤት የስርዓተ ትምህርት ዝግጅትና ትግበራ ቡድን ነው። እንደሚታወቀው ሀገራችን ያለችበት ችግር ትልቅ ችግር ውስጥ ናት። የህልውና ዘመቻ ላይ ነው ያለ ነው። ከዚህም ጋር ተያይዞ በዛሬው ዕለት የደንበጫ አጠቃላይ ሁለተኛ ደረጃ ትምህርት መሰናዶ ትምህርት ቤት
ተማሪዎችን በቅድሚያ የወላጆቻቸውንና የዘማች ቤተሰቦችን ሰው እንዲሰበስቡ በወረደው መመሪያ መሰረት ወደ ቤተሰቦቻቸው ለቀው የዚህ ትምህርት ቤት መምህራን እና የአስተዳደር ሰራተኞች በሰፊው የዘማች ቤተሰቦችን ሰብል እየሰበሰቡ ያለበት ሁኔታ ነው ያለ። ትምህርቱን ያመረትን እንዋጋለን፣ የተዋጋን እንማራለን በሚለው መርህ መሰረት የትምህርት ስራውንም ከበፊቱ ከነበረው በተሻለ ሁኔታ አሳልጦ በጣም አርያና ሞዴል በሚሆንበት ደረጃ እያካሄደ ያለ ነው። አሁንም ዛሬ ሴት ወንድ ትልቅ ትንሽ ሳይል በጋራ ወጥቶ ባንዲራውን ከፍ አድርጎ እያውለበለበ የዘማች ቤተሰቦችን ሰብል የሚሰበስብበት ሁኔታ ነው ያለ። በጣም ደስ የሚል የሚያበረታታ ደጀንነቱን በሰፊ ሁኔታ የሚያሳይበት ሁኔታ ነው የሚታየው። ሁሉም ዜጋ ለዚች ሀገር በአሁኑ ወቅት ወታደርም፣ ሐኪምም፣ ገበሬም፣ ተማሪም፣ አስተማሪም ነው። ስለዚህ አቅም ያለው ወደ ግንባር ሂዶ የመጣብንን ጠላት ይዋጋል። ግንባር ሂዶ መዋጋት አቅም የሌለው ስንቅ ትጥቅ በመደገፍ በማዘጋጀት መደገፍ አለበት። እንዲሁም አርሶ አደሩ ሚሊሻው ዘርቶት ሳይሰበስበው የሄደውን ሰብል ግንባር ሆኖ እሱ እየተዋጋ ያለበት ሁኔታ ስላለ ይሄን እህል ሰብስቦ ወደ ቤት በማስገባት በኩል ሁሉም አቅም ያለው ለዚች ሀገር ለሀገሬ ሁሉንም ነኝ በማለት መተባበርና መደገፍ አለበት፣ ይሄን መደረግ አለበት ብዬ ነው መልእክት ማስተላልፈው። እንደ የመህል ቀበሌ አሁን ከጸጥታ መዋቅሩ አንጻር ስንወስድ ወደ 25 የሚሆኑ የጸጥታ ኃይሎቻችን ግንባር ላይ የተሰለፉበት ሁኔታ አለ። የዘማች ቤተሰቦችን በየልማት ቡድኑ በየአካባቢው በየጎጡ የሄዱ ግንባር ላይ ያሉ ጸጥታ ኃይሎቻችንን በየጎጡ ያሉ የልማት ቡድኖች ከአመራሩ ጋር በመደራጀት ሰብላቸውን እየሰበሰቡ ያለበት ሁኔታ አለ። በጥሬ ገንዘብም በጣም በርካታው ሰው አሁን አመራሩን በየሰፈሩ በየጎጡ በማደራጀት በርካታ ገንዘብ እያዋጣ ነው ያለ። ሰው ይህንን በጥሬ ገንዘብም በአይነትም ለመስጠት በጣም ፈቃደኛ ነው። ይህንን ለመፋለም ዝግጁ ነው። ከዚህ አንጻር ያው ሁሉም ተሳትፎ እያደረገ ርብርብ እያደረገ ያለበት ሁኔታ አለ። የሚችለው ግንባር ላይ እየሄደ የማይችለው ደግሞ እዚህ የኋላ ደጀን ሆኖ ጥሬ ገንዘብ በመሰብሰብ በማዋጣት በአይነት በቁሳቁስ በመደገፍ የዘማች ቤተሰቦችን በመደገፍ ረገድ በጣም አበረታች ስራ እየተሰራ ያለበት ሁኔታ አለ። በዛሬው ዕለትም ደግሞ ይህንን ትምህርት ሚኒስቴር የሰጠውን መግለጫ ተከትሎ የአጠቃላይ መሰናዶ ሁለተኛ ደረጃ ትምህርት ቤት ያሉ መምህራንና የአስተዳደር ሰራተኞች 150 የሚሆኑ ሰራተኞች በዛሬው ዕለት እንደ የመህል ቀበሌ ተገኝተው የሶስት ግንባር ላይ ያሉ የጸጥታ ኃይሎቻችንን 2.5 ሄክታር የሚሆን ጤፍና በቆሎ የሰበሰቡበትና አጭደው እዛው የከመሩበትን በቆሎ የሰሩበት ስራ አለ። ይሄ እጅግ የሚበረታታና እዚህ ገጠር ላይ ያለውን ማህበረሰብም የሚሊሻ ኃይሎቻችን እንዲደግፍ ወኔ የሚያስይዝ በመሆኑ ይህ ቀጣይም የሚበረታታና የቀጣይነት ቢኖረው የሚል ሀሳብ አለኝ። በአጠቃላይ ሲታይ ዛሬ የተሰራው ስራ ሁሉም በወኔ የሚገርመው አንድ እንኳን ወደኋላ የሚል የለም። በወኔ ነው፣ በደስታ ነው እየሰራ ያለ የምንሻ ኃይላችንን ግንባር ላይ ያለውን እየደገፈ ያለ። ይህ ምሁራን ትልቅ ስራ ነው የሰሩልን። ስለዚህ ይሄን አይቶ ነገም እዚህ ላይ ያለው ማህበረሰቡ የበለጠ ወኔውን የሚያነሳሳበትና የሚደግፍበትን መስመር ያስያዙበትና ግንባር ቀደም ሆነው የመሩበት ሁኔታ ነው ያለ የሚል ሀሳብ ነው ያለኝ።